ዶክተር አረጋዊ በርሄ ጤና ይስጥልኝ እንደምን ዋሉ? እንደምን ዋላችሁ? አቶ ሰለሞን እንደምን? እግዚአብሔር ይመስገን። ትናንት ዋሽንግተን ዲሲ ላይ አንድ ሰልፍ ተካሂዶ ነበርና በዛ ሰልፍ ላይ ከተሳተፉ መካከል አስተባባሪዎችን ሳናግራቸው የርሶስም ተነስቶ ነበር። በተለይ በአሁኑ ጊዜ ትግራይ ውስጥ ካለው ችግር ጋር ተያይዞ የፓርቲ መሪ እንደመሆኖ እርሶ ትናንት የሰጡት ያስተላለፉት መልእክት ነበር። የትግራይ ህዝብ የተሳሳተ መረጃ እንዲደርሰው ያደረገ ነው ህወሓት በትግራይ ህዝብ ላይ ፌደራል መንግስቱ ጦርነት ያካሄደ ነው በሚልና ነገር ግን የትግራይ ህዝብ ጠላት ራሱ ህወሓት ነው የሚል መግለጫ ሰጥተው ነበርና ሰልፍ አድርገው የነበሩ ዋሽንግተን ላይ አስተባባሪዎች ዶክተር አረጋዊ በርሄ የፌደራል መንግስቱ ወይም የሰላቱ ተጠቃሚ በመሆናቸው ነው እንደዛ የሚናገሩት የሚል ተናግረው ነበር። ገንዘብ ያገኛሉ፣ መኪና ተሰጥቷቸዋል፣ ቤት አላቸው፣ ፌደራል ስልጣን ተሰጥቷቸዋል የሚሉ ጥያቄዎችን አንስተው ነበር በርሶ ላይ። ዋናው ነገር ወደ ሰለሞን አሁን ኢትዮጵያ በለውጥ ነው ያለችው። ካለፉት ጭቆኝ ስርዓቶች ህወሓት ያደግ ብቻ አይደለም ከዛ በፊት ነበረ። ይህንን ከመጨረሹ ለመለወጥ በለውጥ ሂደት ነው ያለችው። አዲስ ስርዓት ለማምጣት የለውጥ አራማጁ መላው የኢትዮጵያ ህዝብ ነው። ለውጥ ፈላጊ ጉስቋላ ኑሮ የሚኖረው ድህነት የሚኖረው ስራ አጥነት ውስጥ የሚኖረው። ስለዚህ ሁሉም እንደሚያውቀው ስደት ላይ ነበርኩ በእነዚህ ጉስቋላ የነበረባቸው አመታት። አሁን ግን ለውጥ ስለመጣ ለውጡ ደግሞ ማንም ኢትዮጵያዊ ሊሳተፍበት የሚችል ለውጥ በግ የሚያስብ ጥሩ ስርዓት እንዲኖር የሚፈልግ የሚሳተፍበት ስርዓት ለማንሳት ስለሆነ በዚህ በለውጥ ጉዞ ከመላው ጭቁን የኢትዮጵያ ህዝብ ጎን ተሰልፌ የድርሻዬን እየተወጣሁ ነው ያለሁት። እስካሁን ድረስ በፓርቲ ደረጃ ነበር የምንቀሳቀሰው። በቅርብ ጊዜ ግን እንዳልከው ይሄ የለውጥ መንግስት የብልጽግና ፓርቲ የሚመራው መንግስት ማለት ነው። የዛ ድግም የህዝብ አስተዋጽኦ የማስተባበሪያ ዋና ዳይሬክተር አድርጎ እንድሰራ ጠየቀኝ። እኔም ህዝብ የማገለግልበት ጥሩ እድል ስላከበነ መላው ኢትዮጵያ ህዝብ ትራንስፎርም የሚያደርግ እድል ስለሆነ በዚህ አምኜ ተቀብየዋለሁ ስራው። ስለዚህ ጎን ጎን የፓርቲውን ስራ በጓደኞች አብዛኛው ስራ እየተው በዚህ በህዳፍ ላይ ግን ማስተባበሪያነት እየሰራሁ ነው ያለ። ይህን ሲሰራ እንደ ማንም መንግስት ሰራተኛ እንደ ዋና ዳይሬክተርም መሰጠት የለበት። መኪና ይሰጠኛል? አዎ መኪና አለኝ። ደሞዝ ይሰጠኛል? አዎ ደሞዝ አለኝ። ታዲያ ምንድን ነው ልላቸው እፈልጋለሁ። እነዚህ በእኔ ላይ ጥያቄ የሚያቀርቡ ያሉ ወገኖች ምናልባት እነዚህ ሰዎች ለውጡን የማይደግፉ ወይም የህወሓት ኢህአዴግ አዛኞች ሊሆኑ ይችላሉ፣ ላይሆኑም ይችላሉ። ሆን ሆኖ መልሱ ይሄ ነው። ምንድን ነው ክሱ? ለምን ይሰራል ነው? ለምን ደግሞ ይቀበላል ነው? ለምን መኪና ያዘ ነው? ይሄ ነው ክሱ። ይሄ ከሆነ የሚረባ ክስ አይደለም፣ እርባና የሌለው ክስ ነው። ስለዚህ በክስ አድርጌ አልቆጥረውም። ክስ ከሆነ ደግሞ መላው ከዚህ የለውጥ ኃይል ጋር የሚሰራ ሁሉ በሙሉ መከሰስ አለበት ማለት ነው። ይህ ዝም ብሎ ውሃ የማያቋጥር ክስ ነው። ምናልባት የሚያበሳጫቸው ነገር ካለ ስም ማየቱ ጥሩ ይመስለኛል። ሌላው ምንድን ነው የተባለው? ዶክተር አረጋዊ በርሄ ትናንት መግለጫ ሲሰጡ በፓርቲያቸው ስም ህወሓት ነው የትግራይ ህዝብ ጠላት ሲሉ፣ በመጀመሪያ በትግራይ ህዝብ ላይ እየተካሄደ ያለውን ጦርነት አላወገዙም። የትግራይ ሰዎች እየታፈሱ፣ እየታጎሩ፣ እየታሰሩ ናቸው። ብዙ ቦታዎች ግድያ እየተፈጸመ ነው። ፍትህ በወቅቱ አይሰጥም። እነዚህን ነገሮች አላወገዙም። ከየስራ ቦታው እንዲፈናቀሉ እየተደረገ ነው። እነዚህን አላወገዙም የሚልም ጥያቄ አንስተዋል። ምን ያህል በቅርብ ይከታተሉታል? የእነሱስ አባባል ምን ያህል ትክክል ነው በዚህ ደረጃ? በእርግጥ እንዲህ አይነት በገፍና የዘር ማንነትን የጎሳ ማንነትን የለየ ሁኔታ እየተከናወነ ነው ወይ ሀገሪቱ ውስጥ? በጣም ጥሩ ጥሩ ጥያቄ ነው። እንደሱ ብለው መጠየቃቸው በብዙ ሰው ስለሚነሳ ማብራሪያ ስትል ጥሩ ነው። በእርግጥ እኔ መግለጫ ሰጥቻለሁ። የትግራይ ህዝብ ጠላት ካለ መጀመሪያ የህወሓት አመራር ነው ጠላት። እዚህ ድህነት ውስጥ የከተተው፣ እዚህ አፈና ውስጥ የከተተው፣ እዚህ ስደት ውስጥ የከተተው፣ እዚህ ምግብ ምስራ ኑሮ እንዲያደረግ ሶስቢ የሚባል ያደረገ ድርጅት ጠላት ነው። ይሄ ጥያቄ የለም። በአጠቃላይ ደግሞ ኢትዮጵያን ያለ ባህር በር ያደረገ ህዝብንም ጎስቋላ ኑሮ በግጭት እንዲኖር ያደረገ ጠላት ያልሆነ ማን ነው እንግዲህ ጠላት ይሆን? አንድ ነጥብ። ሁለተኛው ነጥብ
ምክክል ለመሆኑ በራሱ የህዋት አመራር ገንግሞ አቶ ጌታቸው ረዳ ጀርመን ሂዶ የደጋፊዎች ኮንፈረንስ ባደረገበት ወቅት አንደኛ ጠላት ካለው የትግራይ ህዝብ እኛ ራሳችንን ብሎ ምስክርነቱ ሰጥቷል። አቶ ጌታቸው ረዳ ማለት የህዋት ስራ አስፈጻሚ አባል ነው። አሁንም በህይወት አለ። የተናገረው ንግግርም በሬከርድ ተይዟል። በኦዲዮ በምናምን ተይዟል። ካስፈለገ ልንልክላቸውም እንችላለን። የሚልና ሰዎች ጦርነቱ የጫረው የህወሓት አመራር ነው። ይህ መታወ በግልጽ መታወቅ አለበት። የመከላከያ የሀገሪቱ መከላከያ ኃይል ማለት የሀገሪቱ አጥር ግንብ ማለት ነው። አጥር አጥርህ ታፈርሳለህ እንዴ? አጥርህ ታቀጥላለህ እንዴ? አጥርህ እንዲኖር ነው የምትፈልገው እንጂ ጠነክር ነው የምትፈልገው። ይህ የመከላከያ ኃይላችን አንበጣ በመከላከል አሳደሩ ሲረዳ ብሎ ለእረፍት ካምፕ ውስጥ ሲገባ ደክመዋል ብሎ ጦርነት ከፈተበት የህወሓት አመራር ወታደሮችን ልኩ። ስለዚህ ይሄ ቀላል ጥቃት አይደለም፣ በቀላል የሚታይ ጥቃት አይደለም። ይሄ ትሪክ ያዝነት ነው። በሀገር መከላከያ ላይ ጦርነት መክፈት የውጭ ኃይል የሚያደርገው ነው፣ የባዕድ ኃይል የሚያደርገው ነው። ትሪክ ነው የውስጥ ኃይል ካደረገው ክህደት ነው። ስለዚህ ይሄ ነገር እንዳለም መታወቅ ያለበት ይመስለኛል። ከዛ በኋላ በትግራይ ተወላጆች ላይ እርምጃ እየተወሰደ ነው የሚባለው ነገር ደግሞ በቅርጽ መያዙ አስፈላጊ ይመስለኛል። በዚህ የህዝብ ጠላት የሆነው የህወሓት አመራር ረዳቶች የሆኑ ካድሬዎች፣ የስግብግብ አላማቸው ተሳታፊዎች፣ ወረበላ ሌቦች እንደነበሩ እናውቃለን። እነዚህ ሌቦች ኢትዮጵያን ለማተራመስ እቅድ ነበራቸው። አሁን በቪዲዮ ሳይቀር እያየናቸው ነው። ስማቸው ሳይቀር ምስላቸው ሳይቀር እያየናቸው ነው። እነዚህ ሰዎች ሀገሪቱን ለማተራመስ ጥቀው ሰልጥነው ገንዘብ ተሰጥቷቸው በየወረዳው ለምሳሌ በአዲስ አበባ 16 ወረዳዎች ያለው የትግራይ ህዝብ እየሰበሰቡ አያችሁ አሁን እንመለሳለን ከመስከረም 30 በኋላ ሀገሪቱን እንቆጣጠራለን እያሉ ሲንቀሳቀሱ የነበሩ ሰዎች ናቸው። ስለዚህ እነ ጦርነት የተከፈተበት መንግስት ጦርነት የተከፈተበት የመከላከያ ኃይል እነዚህን ሰዎች ቁጥጥር ውስጥ ማስገባት አለበት ወይ የለበትም? ይሄ ህሊና ያለው ሰው ሊመልሰው የሚችል ነገር ነው። ስለዚህ ይህ እየተደረገ ነው። ከዛ ውጭ ተደረገ የሚባል ነገር ካለ ደግሞ ኢኖሰንት የሆነ ቅን የሆነ አገር የሚራዩ ችግር ተሰበት ከሆነ ደግሞ እኛ ራሳችን ሂደን እንቆምለታለን። እኛ ማስረጃ ይምጣ፣ እኛ ራሳችን ሂደን ማንም ያርገው ማንም ጥቅም እንቆምለት እንንቀሳቀሳለን። ይህ ነው ምር ምንድን ነው ብለው ያስባሉ። መፍትሄው እንግዲህ ኬትም ይነሳ ኬትም ነገሩ እንዲህ ደም ሊያፈስ በሚችል ሁኔታ ላይ ተመልሳ ገባች ሀገሪቱ። እርስዎ ረጅም ልምድ እንዳለውም ሰው ምንድን ነው መፍትሄው ብለው ያስባሉ? ወዴት ነው የምትሄደው ከአሁን በኋላ ይህች ሀገር? መፍትሄው አንድ ነው። ይሄ ችግር ውስጥ የከተተን 29 ዓመታት መሆኑ ነው። አሁን የመቀለያን ጨምሮ ሀገሪቱ እዚህ ጎስቋላ ኑሮ የከተታት የህወሓት አመራር በምድረ ገጽ ማጥፋት ነው። ምንም ይሄ ለዘብተኛ መሆን የሚጠይቅ አይደለም። እንግዲህ ምንድን ነው አይ በስላላ ኑሮ አልገባችም ኢትዮጵያ፣ አፈና ውስጥ አልነበረችም፣ ገብቷት ነበር፣ ተመችቷት ነበር የሚለን ካለ ደግሞ እንስማው ይምጣና እንስማው። አለዚያ ግን ራሳቸው የህወሓት አመራር እኛንን ጠላት የህዝቡ እያሉ እያምኑ ጠላት አይደላችሁም ብሎ የሚናገር ፍጡር ካለ ምን አይነት ጀዝባ ወይም ጭቂ እንደሆነ ሊገባን አልቻለም። ትግራይ ውስጥ በትግራይ ህዝብ ላይ በቀጥታ እንደ ህዝብ ማለት ነው እየደረሰበት ያለው ድብደባ ወይም ጥቃት አለ እርስዎ የሚያውቁት? በትግራይ ህዝብ ላይ የተቃጣ ድብደባ ጥቃት የለም። ደግመዋለሁ፣ በትግራይ ህዝብ ላይ የተቃጣ ድብደባ ወይም ጥቃት የለም። የትግራይ ህዝብ ወገኑ ነው። መላ ኢትዮጵያ ህዝብ አካሉ ነው። ትግራይ ያለ ኢትዮጵያ፣ ኢትዮጵያ ያለ ትግራይ ለኔ ማሰብ አዳጋች። አንድ አካል አንድ አካል ማለት ይህንን የሚከፋፍሎ ትግራይና አማራ፣ ትግራይና ኦሮሞ፣ ትግራይና አፋር ያለ የከፋፈለ አንድ ውህደት እንደሌላቸው ከአንድ እንደርት የሆኑ ትግራይ እንደተያያዙ የሚክድ የሚያምጣው ምግት ነው። ይሄ ደግሞ ስህተት ነው። ስለዚህ በዚህ አካሉ በሆነ ህዝብ
ጥቃት ሊሰነዝር የሚፈልግ ማንም የለም። መከላከያ ሁሉ እንደሆነ በቅርብ እንከታተለዋለን። የወሰደ ያለው እርምጃ በህዋት አመራር በተሰማራው የጥፋት ልዩ ኃይል እና ሚሊሻ ነው። ይህን በደንብ እናውቃለን። ይሄ ደግሞ ለራሱ ብሎ ነው። እሱ አለም የእሱ ልጆች አይዋጉም። የህወሀት አመራር ልጆች ሁሉም ሬንች ወጥተዋል። አንድ ሬንች የለም። አንድ በአንድ ሊጠቅስልህ ይችላሉ ከፈለክ። ግማሹ አሜሪካ፣ ግማሹ ቻይና፣ ግማሹ ሆላንድ ወይም ኒዘርላንድ ገብቷል። ስለዚህ የሚሞተው ይሄ አፋኝ የህወሀት አመራር ያሰማራው ልዩ ኃይል እያለ ልጆች ነው። ትናንሽ ወጣቶች ናቸው። ትምህርት ላይ የሚሉ ስራ ላይ የሚሉ የነበሩ የሚገባቸው ልጆች ናቸው። እነሱም የላሰ ጦርነት እየከፈተ ነው ያለው። ይሄ እንዲሆን ሁላችን ማንም ሰላም ፈላጊ ግን መስጋት አለበት። የህወሀት አመራር ሳይወገድ ግን ይህ ጦርነት በሰላማዊ መንገድ ያልቅ የሚችል አይመስለኝም። ተሞክሯል። በሰላም ችግሩን ለመፍታት ከዚህ ከመሀል ሀገር የሃይማኖት መሪዎች የኦርቶዶክስ፣ የካቶሊክ፣ የእስልምና፣ የፕሮቴስታንት አንዲቶች ሳይቀሩ አትሌቶች ሳይቀሩ እነዚህ ሻለቃ ኃይለ ገብረስላሴ ናቸው ሂደው የምንዋል ችግሩን በሰላም የሚፍታው ብለው የምንዋል አጉላልተው የሚመለሷቸው በቃ ጦርነት ካላደረግን በቦታ ችግር የለም ብለው ለጦርነት ሲዘጋጁ ነበር። 6 ወር 7 ወር ዋጃና ቆቦ ኮፍረው ጉድጓድ ነው ያደረጉት። የመዋጋት ማለት ነው። ይሄ ለምንድን ነው አላማው? ዲፋክቶ ስቴት የሚሉት የተነጠለ መንግስት መመስረት የሚሉት ህገ መንግስትና የፌዴራል ስርዓቱን አፍርሰው ያካሄዱት ምርጫ ተያይዞ እነሱ እንደ ልብ ነግሰው የሚኖርባት 17 ዓመት እያላገጡት እያላገጡ ሊኖሩባት የሚችሉ የተነጠለች ትግራይ የተገነጠለች ትግራይ ለመፍጠር የታቀደ አላማ ነበር። ለዚህ አላማ ውጊያ ከበደ። ስለዚህ ውጊያው አሁን ለውጡን የማይፈልግ ወደ ነበረበት ስርዓት ለመመለስ የሚተጋ የህወሀት አመራርና የፌዴራል መከላከያ ኃይላችን መካከል ነው አሁን ጦርነቱ የተካሄደ። ይሄ ደግሞ ፌዴራል ኃይላችን ህገ መንግስቱን ተከትሎ ስራውን እየሰራ ነው። ከእንደኛ ስራው ሀገርን ጠፋ የመጣ ሀገርን ብዘታችን የመጣ ኃይል መቆጣጠር ነው። ስለዚህ ይሄ እየተደረገ በህዝብ ላይ ግን የተቃጣ ጥቃት አንድም የለም። ካለ ወረበሎች በጀርባ እየገቡ እነሱ የሚልጧቸው ወረበሎች ልክ ወደ ኦነግ ሸኔ እንደላቱት፣ ልክ ወደ እዝጉን አፋር እንደላቱት ወረበሎች እየላቱ ትርምስ ሊፈጥሩ እንደሚችሉ ይገባኛል። በአንዳንድ ወገኖቻችን ላይም ጥቃት ሊያደርሱ እንደሚችሉ ይገባኛል። ይሄ ደግሞ እየተከታተል መከላከያ ኃይላችን እንዲቆጣጠረው ትኩረቱ በእነዚህ ሌቦች ላይ ይሁን እንደሚያደርግ በተደጋጋሚ እየነገረን ነው ያለው። እኛም በተደጋጋሚ ቀሩ ህዝብ እንዳይነካም አንድ ንጹህ የትግራይ ሰው የትም ቦታ ትግራይ ይሁን ከትግራይ ውጭ እንዳይነካ ጥብቅ ክትትል እያደረግን ነው ያለ ነው። ሌላ ስራ የለንም እንደ የትግራይ ዲሞክራቲክ ፓርቲ። ዓለም አቀፍ ተቋማትም የሰብአዊ መብቶች ተሟጋቾች ከየአካባቢው ይሄንኑ ነው እያሉና እያሳሰቡ እያስጠነቀቁ ያሉት። ለመሆኑ ዶክተር አረጋዊ እርስዎ በግሎስ እንደ አንድ ተቃዋሚ ፓርቲ መሪ በፌዴራል መንግስትም እንዳለ ባለስልጣን ለደህንነቶ አይሰጉም? እንግዲህ ድረስ ለበት አይደለሁም ሰው ነኝ። ያንን ሊያጠቃኝ የሚፈልግ ሰው ሊመጣ ይችላል። ግን ያው ጥንቃቄ መውሰድ የግድ ነው። ሀገር ያለ ነው እንግዲህ ቀንደኛ ጠላት አስቀምጠህ መዝናናት አትችልም፣ እውነቱን ለመናገር። ስለዚህ አስፈላጊ ጥንቃቄ ያደርጋለሁ። ዶክተር አረጋዊ በርሄ ለሰጡኝ ጊዜ ለማብራሪያው እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። እኔም በጣም አመሰግናለሁ ዶክተር